Paranormalnie zwizytowany. Ja jestem Tarenio Aljazm Kaczak. Afiatapan. ዓለምን የሚያዘው ብር ነው። በዛሬ ዘመን ግን ፍቅር በብር ተለውጧል። የሰው ሰውነቱ ክብር ለብሯል። አረ ለምንድን ነው? እስቲ ራሳችንን ጠይቅ። ለምን እኔ ነው ነው ጠይቅ። ይሄ ጥያቄ ላንቺ ሁላችንም ላንተም ለኔም ሁላችንም ነው። አዎ ጄበር ሙዚቃውን ቀጥለው ቀጥለው ሙዚቃው አሳኮነ ሙሉኮ አለ እንግዜ ፋራንካ ገወንኮ ትራሚሻ ሳካኔና ሙቼስ ኢትሽን ሰርሲ ሰርቺን ካሲዘይሲ ወስራ ብራይቴኔ ሳስካ ጊዲዘይሲ ኢትሽን መዚዘይሲ ሸሚሪ ደጂዘይሲ ብሪችንድኔ አሶ ኡፋስካ ጊዲዘይሲ ሺሺ ኦይክራ ብራ ሰላራ ቤቴ ሳራ ናይታራ ኡፋራዴስ ዋናካ ደርዜስ ላቤስ ማኢኩሎ ኢዘይሲ ፋራንካ የትኩ መልዘይሲ ፋራንካ የእኩደኔ ፋራንካ ውሪዶሲዘይሲ ፋራንካ ኢትቼ ሰሪዘይሲ ፋራንካ ሰሪቼ ከዚዘይሲ ፋራንካ የእኩደኔ ፋራንካ ውሪከዶሲዘይሲ ፋራንካ ማኢኩሎ ኢዘይሲ የትኩ መልዘይሲ የእኩደኔ ውሪዶሲዘይሲ ኢትቼ ሰሪዘይሲ ሰሪቼ ከዚዘይሲ ብሪቼ ደኔ ዋኢቤሲዘይሲ ማግኘት ማንቢጠላ ሀብታ መሰኘት የራስ ለበቂ ነው በጉልበት ማግኘት ሰው ጤና ካገኘ በቆቱ ከሠራ ብር ራሱ ይመጣል አይኖር መከራ ሰው ከመሬት ሲርቅ በአምላኩ ሲጠራ ብር ሲቀሪናት መቼ ማትሞት አብራ ላላፊ ጠፊ ወገን መጥፎ አይሰራ በችሎቶ ለብቶ ጉስሙን ያስጠራ ስማይ ሞትምና ጥሩ ሰርቶ ይኩራ ስማይ ሞትምና ጥሩ ሰርቶ ይኩራ ጥሩ ሰርቶ ይኩራ ስማይ ሞትምና ጥሩ ሰርቶ ይኩራ